ይሄ ሐሙስ በቤተ ክርስቲያናችን ስርዓት ምን ተብሎ ይጠራል? ምንስ ተከውኖበታል? በዚህ ዕለትስ ምንድን ነው የምንማረው? ጌታችንስ በዚህ ዕለት ምን አድርጓል? ሰላም ሰላም፣ ውድ የእናውጋ ከናሁን ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ውድ ቤተሰቦቼ ዛሬም ለእናንተ አንድ እንግዳ ይዤላችሁ መጥቻለሁ። ባለፈው የነበረንን ቆይታ እንዳያችሁ ነው። ሆሳዕናን በሆሳዕና አክብረን ወደ ሐዋሳ ተመልሰን ነበረ። አሁንም ደግሞ ለበዓል ወደ ሀገራችን ጎራ ብለናል። እናም አሁን የሚገኘው ሾኔ ነው፣ ቅዱስ ጊዮርጊስ ቤተ ክርስቲያን ያለሁት እና ሾኔ የተወለድኩበት ሀገሬ ነው። እዛም አንድ ወጣት አለ። እሱንም ጸሎተ ሐሙስን ቆንጆ ቆይታ ከእሱ ጋር እናደርጋለን። ውድ ቤተሰቦች በድጋሚ እንኳን አደረሳችሁ ለመላው ለክርስትና እምነት ተከታዮች ለዚህ ቀን እንኳን በቃችሁ እላችኋለሁ። ውድ ቤተሰቦቼ እስከ ፕሮግራማችን ፍጻሜ አብራችሁን እንድትሆኑ ጋብዛችኋለሁ። መልካም ቆይታ። እሺ ቤተሰቦቼ፣ ቅድም እንዳልኳችሁ አሁን አንድ እንግዳ ይዤላችሁ ቀርብ ያለው ስሙን ያስተዋውቅልኛል። ስሜ ዲያቆን ካሳሁን አለፈው እባላለሁ። በደብሩ በስብከት ወንጌል የማገለግል አገልጋይ ወጣት ነኝ። ይህ ነው እንግዲህ። እሺ ለቃለ ምልልሳችን ዝግጁም እድልም ጊዜን ስለሰጠህን በጣም እናመሰግናለን። እኔም ያው አክብራችሁ በአጋጣሚ ቤተክርስቲያን ለመስገድ መጥቼ ነበረ። በዛ አጋጣሚ ስለጋበዛችሁን ያመሰግናሉ። እሺ እኛም በሰዓቱ እና አባን ቀጥረን ነበረና እነሱም በጸሎት ደክሞ ስለነበሩ አረፍ ስላሉ ነው። ያው ፈጣሪ ነው አንተ ነው የሚያገናኘን። ልክ ነህ። የሱ ፈቃድ ይሁን። አሁንም እንግዲህ በሚኖረን ቆይታ እግዚአብሔር አምላክ በመካከላችን እንዲገኝ መልካም ፈቃዱ ይሁንልን። በዓል እንዴት ነው? የበዓል ሰሞን በዓል ደስ ይላል። ያው እንግዲህ አሁን በዋዜማው ላይ እንገኛለን። ደስ የሚል ነው። ያው በኦርቶዶክስ ቤተክርስቲያን ካለፉት ወራቶች ጀምሮ በጾም እንደቆየን ይታወሳል። ከዛ ደግሞ አሁን ያለንበት ሰሞን ደግሞ በሰሞነ ሕማማት ሳምንት በመባል የሚጠራ ሲሆን እያንዳንዱ ቀኖች የራሳቸው ስያሜ ይዘው እንዲሁም ደግሞ ያለፉት ወራቶችም ራሳቸው ሳምንቶቻቸው ስያሜ ተሰጥቷቸው በስያሜያቸው መሰረት እየተከበሩ አልፈዋል። የመጨረሻው ሳምንት ሆሳዕና በመባል እንደሚታወቅ ወይም ደግሞ እንደሚከበር ይታወሳል። ተከብሮም አልፏል። ከዚያ ጀምሮ ደግሞ ያሉት ቀናቶች የበለስ መረገም ወይም ደግሞ እጸ በለስ የተረገመችበት ሳምንት ተብላ ሰኞ እንደዛ ይጠራል። ከሰኞ ጀምሮ ያሉት ቀናቶች በጠቅላላ ደግሞ እስከ ስቅለት ድረስ እስከ ስዑር ድረስ ደግሞ ቅዳሜ ድረስ ስዑር በመባል ይታወቃል። እሁድ ቀን ትንሣኤ ይባላል። ከዛም በኋላ ያሉ ሳምንታቶችን በነገራችን ላይ ስያሜ አላቸው። በዋናነት ግን ዛሬ የተገናኘ ነው በሐሙስ ዕለት ስለሆነ ይሄ ሐሙስ በቤተ ክርስቲያናችን ስርዓት ምን ተብሎ ይጠራል? ምንስ ተከውኖበታል? በዚህ ዕለትስ ምንድን ነው የምንማረው? ጌታችንስ በዚህ ዕለት ምን አድርጓል? በዚህ ዕለት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የመጨረሻው ድርጊቶችና የመጨረሻው ክዋኔዎች በመጽሐፍ ቅዱስ የታዩበት ስለሆነ ቤተክርስቲያናችንም እንዲሁም ደግሞ በመላው ኢትዮጵያ ውስጥ ባሉ ቤተክርስቲያኖች የሚደረግ ስርዓት አለ። ይሄ ስርዓት ድንቅ የሆነ ስርዓት ነው። ከዛም አልፎ ደግሞ በዓለምም ላይ የሚከበር ስርዓት ነው። ይሄ በጸሎተ ሐሙስ የሚከወነው ስርዓት ወይም ደግሞ እግረ ሕጽበት ወይም ደግሞ የእግር መታጠብ የሚባለው ስርዓት ኦርቶዶክስ ባለችበት በየትኛውም ዓለም ላይ ስርዓቱ ይከወናል። ጌታ ያስተማረው ስርዓት ስለሆነ ማለት ነው። እንዲሁም በዚሁ በኢትዮጵያ ላይ ደግሞ ይሄ ስርዓት ሁሌም በየዓመቱ በሕማማት ሳምንታት ተከብረው በሐሙስ ቀን ካህናት አባቶቻችን እግር የምእመናኖችን እግር የሚያጥቡበት ዕለት ነው። ያም የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ እናንተም ይህንን አድርጉ፣ እኔ ጌታ እንዲሁም መምህር እንደሆንኩ እናንተ ትላላችሁ፣ እውነትም ተናግራችኋል ነኝም እኔ ጌታ መምህርም ስሆን ዝቅ ብዬ እናንተን እግር በማጠብ እንዲሁ ስላሳየዋችሁ እንዳሳየዋችሁም ሁሉ እናንተም ደግሞ ይህንን ተግባር ፈጽሙት ብሎ አስተምሯቸዋል ሐዋርያትንና ያንን የመጽሐፍ ቅዱስ ቃል መነሻ በማድረግ ቤተክርስቲያናችን አባቶች የልጆቻቸውን እግር ያጥባሉ። ስርዓቱ ቅድም በስምንት ሰዓት የተከወነ ነው። ስርዓቱ ቅድም ተከውኖ ነበረና አባቶች በስርዓቱ መሰረት ጸሎተ ሐሙስን አድርሰው በጸሎተ ሐሙስ የሚከወነው ክንውን አድርገዋል ማለት ነው እና
ጸሎተ ሐሙስ ተብሎም ይጠራል። እግረ ጽበት እንደሚባለው ጸሎተ ሐሙስ ተብሎ ይጠራል። ማለት ምን ማለት ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በጨነቀው ሰዓት በጠበበው ሰዓት ሐዋርያቱን ይዞ ወደ ተራራ ወጥቶ የመጨረሻው ቀን እንደደረሰ ተረድቶ ድንቅ የሆነ ጸሎትን እንዳደረገ ይሄ ጽዋ አባት ሆይ ካንተ ፍቃድ ከሆነ ከኔ ይሄ ጽዋ ይሄ መከራ ይሄ ሞት ከኔ ይለፍ ካንተ ፍቃድ ከሆነ ወይም ደግሞ ያንተ ፍቃድ ከሆነ ብሎ ጸልዮ ነበረና ያንን ጸሎት በማሰብ እንዲሁም ደግሞ በጸሎተ ሐሙስ የተከወነ ሌላ ጸሎት አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዋውንና ህብስቱን አንስቶ ባርኮ በጸሎት ባርኮ ይሄ ስለናንተ የሚቆረስ ስጋዬ ነው፣ ይሄ ስለናንተ የሚፈሰው ደሜ ነው በማለት ለሐዋርያቱ ስጋውንና ደሙን ምሳሌ አድርጎ እኛ ዛሬ የምንቀበለው ለድህነታችን ለመዳናችን እንዲሁም ደግሞ የዘላለም ህይወት ለማግኘታችን ዋስትና የሆነልንን ስጋውንና ደሙን የምንቀበለው በዚህ ቀን በዚህ ዕለት በተሰራልን ስርዓት ነው ማለት ነው። ስለዚህ ጸሎተ ሐሙስ የተባለበት ዋናው ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ፍጻሜ የተባለው ጸሎቱን በተራራው ላይ ሐዋርያቱን ይዞ የጸለየውን ጸሎት እንዲበረቱ እንዲተጉ ነግሯቸው እሱ ሲጸልይ እየደከሙ ነበርና ያንን ድካማቸውን ታግሰው እንዲበረቱ አዟቸው ጸሎትን እንዲጸልዩ ያዘዛቸውን ትእዛዝ በማሰብ በቤተክርስቲያናችንም ይሄ ዕለት ጸሎተ ሐሙስ በመባል ይጠራል ማለት ነው። ከዚሁ ጋር ተያይዞ በዚህ በዮሐንስ ወንጌል ምዕራፍ 13 ቁጥር 4 ጀምሮ ያለውን ስርዓት ቤተክርስቲያናችን ቅድም እንዳልነው ይህንን ስርዓት ትከውናለች። ምን ይላል? ልብሱንም ታጥቆ ጨርቁንም በወገቡ ላይ አሰረና የመታጠቢያ ውሃውንም በእጁ ላይ ወይም ደግሞ የመታጠቢያ ውሃ በሳፋ ወይም በመታጠቢያ ቃል ይዞ ወደ ሐዋርያቱ ተጠጋቸው እግራቸውንም ሊያጥባቸው ወደ እግሮቻቸው ጉንብስ አለ ይለናል መጽሐፍ ቅዱስ ራሱ ማለት ነው። እና ኢየሱስ ክርስቶስ ለትህትና ኢየሱስ ክርስቶስ ለማስተማር የተናገረውን የሚያደርግ ያደረገውን ደግሞ አድርጉ ብሎ የሚናገር ነው። እና ኢየሱስ ክርስቶስ ሲናገር አድርጉ ብሎ ይናገራል። አድርጉ ብሎ ግን ዞር አይልም፣ አድርጎም ያሳያቸዋል። እና የተግባርም መምህር ነው። የማስተማርም ደግሞ እሱን የሚደርሰው መምህር የለም። በነገራችን ላይ አይሁዳውያን በትምህርቱ ይማረኩበት በትምህርቱ ይሳቡበት የነበረው ኢየሱስ ክርስቶስ ሲያስተምራቸው እንደ ባለስልጣን ነበር የሚያስተምራቸው። ሐዋርያትን ሲያስተምራቸው፣ ህዝቡን ሲያስተምራቸው የሚያስተምራቸው እንደ ባለስልጣን ነው። ማለትም ሙሴ እንዲህ ይላል እንዲህ አታድርጉ እያሉ ነው ካህናት የሚያስተምሯቸው ህዝቦችን ማለት ነው። ኢየሱስ ክርስቶስ ግን እኔ ግን እላችኋለሁ እያለ እንደ ባለስልጣን የሚሆነውን ነገር እኔ ግን እላችኋለሁ እንዲህ አታድርጉ እንዲህ አድርጉ እንዲህ አታድርጉ እንዲህ አድርጉ እያለ ነው የሚያስተምራቸው። እና እንዲሁ ሐዋርያቱን እኔ እንደዚህ አድርጌ ጌታ ስሆን መምህር ስሆን እናንተ ነገር ሳጥባችሁ እናንተም ደግሞ እርስ በራሳችሁ እንዲያደርጉ ያለውን ስርዓት ይዛ ቤተክርስቲያናችን በዛሬው ዕለት ይህንን ክንውን ታከናውናለች ማለት ነው። እና በቤተክርስቲያናችን የሚከወነው ክንውን ይህንን ይመስላል። በመላው ዓለም ላይ ጳጳሳቱ፣ ቆሞሳቱ፣ ካህናቱ ይህንን ክንውን ያከናውናሉ። ዲያቆናት የመታጠብ እድል ነው እንጂ የሚኖራቸው የማጠብ እድል አይኖራቸውም። እርስ በራሳቸው ግን እኔም ያንተ አገልጋይ ነኝ አንተም የኔ ተገልጋይ ነህ የሚለውን ስርዓት እንዳይለቁ እኔ ከማንም የምበልጥ ነኝ እኔ ካህን ነኝ እኔ ጳጳስ ነኝ እያሉ እንዳይኩራሩ የትህትናም ምሳሌ ሆኗቸው ራሱ ፈጣሪያችን ራሱ ጌታችን ራሱ መምህራችን ራሱ አምላካችን ሲሆን እሱ ግን በትህትና ዝቅ ብሎ እግርን ማጠብ ክርስቶስ የተማርነው ክንውን ነው። እና በዚህ ዕለት ቤተክርስቲያናችን ሁሉንም የጌታችንን የመድኃኒታችን ኢየሱስ ክርስቶስን ክንውን በቀላሉ አታልፈውም። በነገራችን ላይ ኢየሱስ ክርስቶስ የረገጠው ምድር ክርስቶስ በምክንያት ነው የረገጠው ብላ ነው ቤተክርስቲያን የምታምን። ያንን ደግሞ በትምህርቷ በምታስተምሮበት በአስተምሮቶቿ ላይ ሁሉ አካታ ያንን ነገሮች ክንውኖች ለድህነታችንም ጭምር አስፈላጊ ናቸው። አሁን የእግር መታጠብ ከድህነት ጋር ምንም ግንኙነት የለውም የሚል አይነት ወይም ደግሞ ይሄ የእግር መታጠብ ለመዳናችን ምን ይጠቅመናል ብለን ብንጠይቅ የሚጠይቅ ሰው ሊኖር ስለሚችል ብንጠይቅ አንድ ነገር ተከውኗል። በዚህ ሰዓት ክርስቶስን ለትህትና ነው ችኩልም ስለነበረ ጠያቂም ስለነበረ መላሽም ስለነበረ ሐዋርያው ቅዱስ ጴጥሮስ ጌታ ሆይ እኔ በአንተ እጅ ልታጠብ አይገባኝም፣ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔን አንተ ልታጥበኝ አይገባህም ብሎ ተናግሮት ነበር። ክርስቶስ ግን ከድህነት ጋር ስለሚገናኝ
ከመዳን ጋር ስለምገናኝ የእግር መታጠብ ጉዳይ በነገራችን ላይ አሁን እኛ የምንጠመቀው ጥምቀት ሐዋርያት መቼ ተጠመቁ የሚለውንም ጥምቀት የሚፈታ ክርስቶስ ይህንን ጥምቀት ሲያጠምቃቸው ይህንን የእግር መታጠብ ሲከውንላቸው ወይም ደግሞ እግራቸውን ሲያጥባቸው ለሐዋርያት ጥምቀታቸው ነበር። ይህንንም የምንረዳው ቅዱስ ጴጥሮስ እኔን አንተ ልታጥበኝ አይገባህም ሲለው ክርስቶስ የመለሰለት መልስ ለድህነቱ አስፈላጊ ስለነበረ ጥምቀት ለድህነት አስፈላጊ መሆኑንም እዚህ ውስጥ መልስ ሆኖ እናገኘዋለን። ምክንያቱም ክርስቶስ የተናገረው ወይም ደግሞ ክርስቶስ የመለሰለት መልስ ምን የሚል ነበረ? እኔ ካላጠብኩ ወይም ደግሞ እግርህ ካልታጠበ ከእኔ ጋራ ከህይወት ጋራ ከህይወት እድል ፋንታ ጋራ እድል የለህም፣ ፋንታ የለህም፣ እኔ ካላጠብኩ አጠረም ብሎት ነበር። በዚህ ሰዓት ቅዱስ ጴጥሮስ ደንግጾ ክርስቶስ ሆይ፣ ጌታዬ ሆይ፣ አንተ ካላጠብከኝ ከአንተ ጋር እድል ፋንታ ከሌለኝ፣ ከህይወት መዝገብ ጋር እድል ፋንታ ከሌለኝ እግሬን ብቻ አይደለ እጄንም መላ ሰውነቴንም ጠበኝ ብሎ ተናግሮት ነበር። እና በዚህ ጊዜ ክርስቶስ የመለሰለት ደግሞ ሌላ መልስ አለ። አይ እግርህን መታጠብ ብቻ ይበቃል፣ እግር መታጠብም እንደ ጥምቀት ይቆጠርልሃል፣ እግር መታጠብም ለድህነት ይበቃዋል ብሎ መልሶለታል። እና ክርስቶስ ይህንን ነገር ያደረገው ለድህነታችንም አስፈላጊ ስለሆነ ነው። አሁን ግን እኛ እግራችንን በመታጠባችን ድህነት እናገኛለን ማለት አይደለም፣ እንድናለን ማለትም ደግሞ አይደለም። እዚህ ጋር ጥያቄም እንዳይፈጥር ለድህነታቸው ለሐዋርያት አስፈልጓቸዋል እንደ ጥምቀት እንዲቆጠሩ። ምክንያቱም ሐዋርያት አልተጠመቁ፣ ያንን ክንውን ከተከናወነ በኋላ ይሄ እንደ ጥምቀት ተቆጥሮላቸው ጥምቀታቸው ሆኖ ሌሎችን የሚያጠምቁ ሆነው ስልጣን ተሰጥቷቸዋል። ካህናት ሆነው ጳጳሳት ሆነው በመላው አገሩ በመላው ዓለም በሁሉም ዓለማት ሄደው እንዲያስተምሩ በታዘዙት መሰረት እንዲያስተምሩ ሆነዋልና ያ ለነሱ ለድህነታቸው በር ሆኖላቸዋል። ለእኛ ግን አሁን የክርስቶስን ጾሙን እያሰብን ነበር። የክርስቶስን መከራውን እያሰብን ነበር። የክርስቶስን ሕማሙን እያሰብን ነው። በዚህ በሰሞኑ ሕማማት እያሰብን ነው የመጣ ነው እና ይሄንን ደግሞ ያከናወነውን የመጨረሻዋን ዕለት ደግሞ ዛሬ ትላንትና በእሮብ ዕለት አይሁድ መክረውበታል። በክርስቶስ ላይ በምቀኝነት ተነሳስተው ክርስቶስን እንግደለው በማለት ተስማምተው በትላንትና ዕለት ተስማምተው ጨርሰዋል። በዛሬ ዕለት የመጨረሻዋ እራት ከተፈጸመች በኋላ ይሁዳ ወጥቶ ለአይሁድ የተማከሩትን ምክር እንዲፈጽሙ ስምምነት ፈጽሞ በሰላሳ ብር ከዛሬዋ ዕለት በኋላ ይሁዳ ወጥቶ ሸጡታል ማለት ነው። ስለዚህ ከዚህ ሰዓት በኋላ የመያዣው ሰዓት ይሆናል ማለት ነው። ክርስቶስ እግራቸውን ካጠባቸው በኋላ እንዲሁም ደግሞ እንዲያዘጋጁለት እራትን እንዲያዘጋጁለት በነገራችን ላይ ክርስቶስ አዟቸዋል ሐዋርያትን። ሄዳችሁ በሜዳ ስትሄዱ ስታልፉ አንድ የውሃ ማሰሮ የተሸከመ የውሃ ጋንቦ የተሸከመ ሰው ታገኛላችሁ፣ በዛም ቤት ጌታ እራት ሊበላ ይፈልጋል ብላችሁ ንገሩት፣ ጠይቁት ብሎ ነግሯቸዋል ሐዋርያት። ያም ሰው ሲሞን የሚባል ሰው ነው እና በሲሞን ቤት ነው ይሄ ክንውን የተከናወነው ማለት ነው። የመጨረሻ እራት የተከወነው በዚህ ቤት በሲሞን ቤት ነው። በሲሞን ቤት የሐዋርያቱን እግር አጥቦ ጽዋውንም አንስቶ ባርኮ ስጋው እንደሆነ እውነተኛ ስጋው እንደሆነ ባርኮ ሰጥቷቸው ጽዋውንም አንስቶ እንዲሁ ደግሞ አንስቶ ይሄ እውነተኛው ደሜ ነው ብሎ ሰጥቷቸው ተካፍለው በልተዋል። እና በዚህ መካከል ደግሞ ክርስቶስ ምን ብሏል? ይጠራጠሩ ነበረ ማን ይሆን ጌታን አሳልፈው ይሰጠው ነበረ። ከሶስት ቀን በፊት አሳልፈው እንደሚሰጥ ለሐዋርያቱ ይነግራቸው ነበረ እና እርስ በራሳቸው ውስጥ ሽኩቻ ተፈጥሮ ነበረ እና ምልክት ነግሯቸዋል። ምን የሚል ምልክት? ህብስቱን በወይኑ ውስጥ አግብቶ ነክሮ የሚበላው ያ ሰው እኔን አሳልፈው የሚሰጠኝ ሰው ነው ብሎ ነግሮታል። እሱ ሚስጥር አለው፣ ሰፊ ነው። በነገራችን ላይ በቤተ ክርስቲያናችን ላይ የሚከወኑት ማንኛውም ክንውኖች ከመጽሐፍ ቅዱስ ከታሪክ ትክክለኛ ለድህነታችን ትርጉም ካላቸው ነገሮች ጋር ተያይዘው የሚመጡ ናቸው። በዚህም ምክንያት ብዙ ሀሳቦች ሲነሱ እየሰፉብን ወደ ሌላ ሀሳቦች ልንሄድ እንችላለን። ግን በአጭሩ ይህንን የሰሞነ ህማማትን ወይም ደግሞ የመጨረሻዋን የዛሬዋን ዕለት የጸሎተ ሐሙስ ክንውን በዚህ ይከናወናል። መጨረሻ ላይ ጌታ ህብስቱንና ወይኑን አንስቶ ባርኮ ለሐዋርያቱ ሰጥቷቸው የመጨረሻውን ጸሎት የመጨረሻውን ቡራኬ የመጨረሻውን የማዳኑን ስራ ፈጽመው የስቅለቱን ቀን የሚጠባበቅበትን ቀን ወደ ነገ እንጠብቃለን። ያንን ቀን በጉጉት ነው የምንጠብቀው። በነገ ዕለት ካላንደርም ይዘጋል። የነገ ዕለት የአርብ ቀን ዕለት ስግደት ተብሎ የሚጠራ እንዲሁም ደግሞ ስቅለት ተብሎ የሚጠራበት በቤተክርስቲያናችን ስርዓት በጣም ሰፊ የሆኑ ስርዓቶች የሚከወኑበት ነውና በስግደት የምናሳልፍበት ቀን ነው ነገ። በጣም የክርስቶስን መከራውን፣ የክርስቶስን ግርፋቱን፣ የክርስቶስን መውደቅ መነሳትን፣ የክርስቶስን መስቀል ይዞ 13ቱንም ቦታዎች እየወደቀ እነዚያውን ቅድም እንዳልኳችሁ የወደቀበት
እግሩ የረገጠበት ቦታ ለድነታችን ትርጉም አለ። እግሩ የረገጠበት ቦታ ክርስቶስ ያለ ምክንያት አረገጠን ብለን ነው እኛ የምናምነው። እና ክርስቶስ በኢየሩሳሌም የወደቀባቸው እያንዳንዱ ቦታዎች የመከራው ማዕተብ፣ የመከራው ምልክት ነው። እና እነዚህም ሁሉ 13ቱ ሕማማት ተብለው ይጠራሉ። እና 13ቱ የወደቀበት ቦታዎች አሉ። እና እነዚህ ነገሮች ሁሉ እያሰብን በነገው ዕለት ሌላ ራሱን የቻለ ደግሞ የስቅለት ስርዓት አለው፣ የግርፋት ስርዓት አለው። አባቶች እንዲሁ በወይራ ቅጠል ጀርባችንን እየመቱ በነገው ዕለት የሚከወነውን ክንውን ደግሞ በሰፊው ልታቀርቡት የምትችሉት ነው። ከአባቶች ጋርም ትገናኛላችሁ። እዚህ ከቆያችሁ አባቶች ዛሬ ቅድም እንደተገለጸው ደክሟቸው የጸሎተ ሐሙስን ስርዓት ከሆነው ደክሟቸው ረፍት እያደረጉ ስለሆነ ነው። ከዚህ በበለጠ የዛሬውንም የነገውንም አያይዘው አባቶች ደግሞ በሰፊው ይገልጹላቸዋል ማለት ነው። ጸሎተ ሐሙስን በተመለከተ ያለው በአጭሩ ከሰፊው በአጭሩ ከረዥሙ በጠባቡ ይህንን ይመስላል ማለት ነው። በጣም ነው የምናመሰግነው። በዚህ አጋጣሚ አያይዤ ብዙ ፕሮግራሞችን እየሰራን ነበረ። የዘንድሮ ደግሞ ጾም ደስ የሚለው ሁለቱም ሃይማኖቶች እኩል የተያዘበት ከሌላው ደግሞ ደስ ይላል፣ አጋጣሚውም ደስ ይላል። ባለፉ የኢዱንም ስንሰራ ነበረ እና ፕሮግራም ስንሰራም ለየት ያለ ነው ይሉን ነበር እና በቃ ሲናገሩኝ ሁላ ነበረ ደስ ብሏቸው ፈጣሪ ኢትዮጵያንም እያየ ነው። አጋጣሚ በቃ አጋጣሚ ሳይሆን የፈጣሪም ትእዛዝም ጭምር ነው ይላሉ። የዘንድሮን ጾም እና የኢዱንና እንዴት ያስተያየዋል? ደስ ይላል። በእርግጥ ምንድነው እዚህ ጋር ፈጣሪ ሁል ጊዜ ያየናል፣ ሁል ጊዜም ይጎበኛል። የሰው ልጅ አናስተውልም። በዚህም አሁን በምንናገረው ቃለ መጠየቅም በሌሎችም ነገሮች እግዚአብሔር ሊያስተምረን ነው ነገሮችን የሚዘረጋው። ከሰው በላይ ፍጡር የለም በዚህ ምድር ላይ። ሁሉም ነገር ለሰው ነው የተሰራው። ሰው ኃይለኛ፣ ሰው ታላቅ፣ ሰው ጉልበተኛ ነው ከፈጣሪ በታች ማለት ነው። እንደ ፈጣሪ ሆኖ ነው የተሰራው። ምክንያቱም እግዚአብሔር ራሱ እንደ መልኬ እንደ ምሳሌ አድርጌ ነው የሰራሁት ብሎ ነው ሰውን የገለጸው። እና ሰው ትልቅ ነገር ነው። ነገር ግን አስተውሎ ሲሄድ፣ በእግዚአብሔር መንገድ ሲሄድ፣ በእግዚአብሔር ትእዛዝ ሲሄድ ነው ታላቅ እና ትልቅ የሚሆን። እና በዚህ መሰረት የሰው ልጅ በእግዚአብሔር እይታ ውስጥ፣ በእግዚአብሔር መጎብኘት ውስጥ ይጎበኛል። አንዳንድ ጊዜ ስናጠፋ ግን እግዚአብሔር ደግሞ ይቀጣናል፣ አባትም ስለሆነ ማለት ነው። እና በአባትነቱ ሲቀጣን አገራችንም ያየናቸው ነገሮች ተከውነውባታል በሀገራችን ላይ። እና የሰው ልጅ ሲመለስ እግዚአብሔር ይመለሳል። እንዲህ ነው የሚለው መጽሐፍ ቅዱስ ራሱ ሲናገር፣ እናንተ ተመለሱ እኔም እመለሳለሁ ይላል። በነቢዩ አድሮ ሲናገር፣ እናንተ ተመለሱ እኔም እመለሳለሁ ይላል። እና በዚሁ ደግሞ በእርግጥ ሁለት ጎራ ተከፍለው ያሉ በእስልምናውም ራሱን የቻለ ትልቅ የሆነ አስተምሮ ያለው ተከባብረን ነው ምንኖረው በዚህ ምድር ላይ ስንኖር ሃይማኖት ከማይመስሉን ጋራ በህብረት እንኖራለን። ግን በሃይማኖታችን ላይ ያሉን ልዩነቶች ተከባብረን የምንኖር እየተነቃቀፉ አንዳንድ አላስፈላጊ የሆኑ ነገሮችን እየተናገሩ መኖር አግባብ ባይሆንም ልዩነቱ እንደተጠበቀ ሆኖ ማለት ነው። ልዩነቱ ራሱን ችሎ ማንም ሰው የራሱን የሆነ አስተሳሰብ የራሱን የሆነ ርዕዮተ ዓለም ይዞ መጓዝ ይችላል። ግን አንዱ አንዱን ሳይነካው በመከባበር በመቻቻል እንድንኖር ስለተፈቀደልን እግዚአብሔር ባይፈቅደው እነዛንም እንዲኖሩ እኛንም እንድንኖር አያደርገንም ነበር። ስለፈቀደው በህብረት እንኖራለን። እና ወደ ጠየከኝ ሀሳብ ስንመጣ በሙስሊሞች በነበራቸው ጾም በረመዳን ጾም በእኛም ደግሞ በአብይ ፋሲካ ጾም ላይ እኩል የመጀመር ሂደት ተከስቶ ነበረ። ይሄ ክስተት እስካሁንም በእድሜያችን እንዳልተከሰተ ትላልቅ ሰዎች በሚዲያ ሲናገሩ ሰምተናል። እኛም ደግሞ አይተንም ሰምተንም አናቅም። እና በአጋጣሚም ተከሰተ፣ በሂደትም ተከሰተ። በዋናነት ግን እኛ ወደ እግዚአብሔር መመለሳችን ነው ለሀገራችንም ለእኛም የሚጠቅመው። እና ደስ ይል ነበረ፣ ሁሉም ነገር ደስ ይል ነበረ። ከዚህ በፊት ብዙ በዚህ በጾም ውስጥ የሚያጋጥሙን የዋይ ችግር ወይም ደግሞ የፀሐይ ችግር ያጋጥመን ነበር፣ በጣም ቃጠሎ ነበረ። እና እግዚአብሔር ከኛ ጋር በመሆኑ እግዚአብሔር ይቅር ባይ በመሆኑ በዚህ አካባቢ የሌሎችን አካባቢዎች በእርግጥ አላወቅንም፣ በዚህ አካባቢ በጣም ደስ በሚል ቅዝቃዜ ደስ በሚል ሁኔታ ሳይደክመን ሳንሰለቸው እንደው እየናፈቀን እንዴት አለቀ እንዲ አሁን አለቀ እንዲ ከመቼው አለቀ እያልን እየጓጓን ነው ያለቀው የነበረ። እነሱም አንዳንድ የማገኛቸው ጓደኞች ነበሩና እነሱም እንደዚያው ባላለቀ እያሉ ነው የጨረሱት በአጋጣሚ። እና ደስ ይል ነበረ ከእነሱ ጋርም የነበረን የጾም ሂደት
እስከ ግማሽ ድረስ አብረን መተን ነበር። በእነሱ ስራታቸው መሰረት ለአንዱር ነበርና ለጾሙ ይቻሉት ለአንዱር ከሰባት ቀን እየጾሙ ነበርና ይቆዩት። በዛው መሰረት ጾማቸውን ጨርሰዋል። ደስ ብሎን እነሱም ሲፈቱ ደስታችንን ገልጸዋል። እስከዛ ድረስ ቆይተናል። አሁንም እኛንም ስንጨርስ እስከዚህ ሰዓት ስንደርስ ለያባላቶቻችን እንኳን አደረሳችሁ እያሉ መልካም ምኞታቸውን እየገለጹልን ነበርና የሰነበቱት። ጾሙ በጣም በህብረት ደስ በሚል ሁኔታና በተረጋጋ ሁኔታ አልፏል። በአጠቃላይ ግን የሰው ልጅ ወደ እግዚአብሔር ሲመለስ ነው እና እግዚአብሔር መልካም ነገሩንም እያደረገ እግዚአብሔርም የሚመለስለት ሁሌም በጾምም ሆነ ያለ ጾምም ክርስቲያን ደግሞ ሁሉ ጊዜ ወጥ የሆነ ህይወት ነው ሊኖረው የሚገባው እና ከእግዚአብሔር ጋር ወጥ በሆነ ሁኔታ አንዴ ዓለማዊ አንዴ መንፈሳዊ የሆነ ሳይሆን ሁሉ ጊዜም ከእግዚአብሔር ጋር እየኖረ ዓለምን ሸንኪታቧን፣ ዓለምን አናምሮቷን፣ ዓለምን ጦርነቷን ሁሉ እያሸነፈ ከክርስቶስ ጋር ከእግዚአብሔር ጋር በመንፈሳዊ ሁኔታ ከዓለምን የሚያሸንፈው ከዓለም ጋር ከተሰጠው ለዓለም ከተሰጠው ከዳቢሎስ ጋር ጦርነት ስለተገጠመ ይህንን ጦርነት ለማሸነፍ ደግሞ ራሱን አዘጋጅቶ የጦሩን ጋሻ የጦሩን ዕቃ ታጥቆ ከዚህ ከዓለሙ ገዢ ጋር ጦርነት ሊያካሂድ ይገባዋል የሰው ልጅ እና እግዚአብሔር አምላክ ስንመለስ ይመለሳል። በዚህ ሁኔታ ጾማችን ተገባዷል ማለት ነው። እንግዲህ ለፍጻሜ ያብቅ። አሜን። በጣም ነው የማመሰግነው። ቆንጆ ማብራሪያ ሰጥተናል። ሞር ደግሞ ነገም በሚኖረ ፕሮግራም ላይ እንገናኛለን ብዬ አስባለሁ። ስለሰጠኝ ጊዜ በጣም አመሰግናለሁ። እኔም በጣም አመሰግናለሁ። መልካም ጊዜ ይሁንልሽ። ውድ ቤተሰቦቻችን እስካሁን የነበረን ቆይታ ይህን ይመስል ነበረ። ውድ የእናውጋ ከናሁን ቤተሰቦች ነገም የሚኖረን ፕሮግራሞችንም ቀርጸን እናደርስላችኋለን። ቆንጆ ፕሮግራም ይኖረናል ብለን ከዚሁ ቤተክርስቲያን ያለውን የበዓለ ስግደቱን ለእናንተ እናምጣላችኋለን ብዬ አምናለሁ። ስለተከታተላችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።